تنا استلين تمل كاتوش كهاري تلفزيون يساتوني أمارينيا قام قا زينا وتشين كربنال كزينا وتش كارداني أشودم سينج أبراتشون كويو بسامينو يهاجراتشن كفل سكهد بنبرو تورنت كوداتي درس باتشوني برت سب كفلوش لما قام يكللو منجست أسفل لاجيون دعافن دميادرك رسا مسترادر أتو أوردين بدري قلزو የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። በሰሜኑ የሀገራችን ክፍል ሲካሄድ በነበረው ጦርነት ጉዳት የደረሰባቸው የህብረተሰብ ክፍሎች ለማቋቋም የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በወቅታዊ ሀገራዊ ጉዳይ ላይ በሰጡት መግለጫ እንደገለጹት የክልሉ መንግስትና ህዝብ የሰላም ስምምነቱ በአግባቡ ተፈጻሚ እንዲሆን በሙሉ ልብ ከመደገፍ ባሻገር በጦርነት ጉዳት የደረሰባቸውን አካባቢዎች መልሶ ለመጠገን በሚደረገው ጥረት የሚጠበቅበትን አስተዋጽኦ ሁሉ ለማበርከት ዝግጁ መሆኑን ገልጸዋል። በሰሜኑ የሀገራችን ክፍል ሲካሄድ የነበረውን ጦርነትና ግጭት የሚያስቆም ስምምነት የኢትዮጵያን የግዛት አንድነትና ህገ መንግስቱን ባስጠበቀ መልኩ መፈጸሙ ታሪካዊ ክስተት መሆኑን አውስተዋል። ከሰላም የሚበልጥ ጉዳይ ባለመኖሩ ዘላቂ ሰላም የሚያረጋግጥ ስምምነት ላይ መደረሱ ትልቅ ድል መሆኑን ተናግረዋል። የሰላም ስምምነቱ በሀገሪቱ ሰላምን ለማስፈንና ልማትን ለማረጋገጥ መሰረት የሚጥልና መንግስትና ህዝቦችን ፍቱን ሙሉ በሙሉ ወደ ልማት እንዲያዞሩ ድል የሚፈጥር መሆኑንም አክለው ገልጸዋል። ግጭትና ጦርነት ማቆምና ሰላምን ኦን ማድረግ ከመነሻውም የመንግስት ፍላጎት የነበረና ከግጭትና ጦርነት ምንም ትርፍ የማይገኝና ውዳሚ በመሆኑ እዚህ ስምምነት ላይ መደረሱ መላ ኢትዮጵያንን እንዳስደሰተ ገልጸዋል። ስምምነቱ የሀገራችንን ሰላምና የጀመርነውን የብልጽግና ጉዞ እውን እንዲሆን የማይፈልጉ አካላትን አንገት ያስደፋ መሆኑንም ገልጸዋል። የሰላም ስምምነቱ የተደረሰበት ባቸው ጉዳይ ተግባራዊ እንዲሆኑ ሁሉም ዜጋ የበኩሉን አስተዋጽኦ በማበርከት አገራዊ ግዴታውን እንዲወጣ ጥሪ አቅርበዋል። በሐረሪ ክልል በድርጠያራ ወረዳ ገንደ ሃዬ መንደር የነብዩ መሐመድ የልደት በዓል መውሊድ ተከበረ። በመስራቁ ያግራችን ክፍል አራቱ ተከታታይ ወራት የመውሊድ ወር በመባል የሚታወቁ ሲሆን በእነዚህ ወራትም ከየትኛውም ጊዜ በበለጠ ነብዩ የሚወደሱበትና በህይወት ዘመናቸው የፈጸሟቸው በጎ ተግባር ለትውልድ የሚነገርበት ብሎም በተግባር የሚፈጸምበት ነው ተብሏል። በዚህ መሰረትም በሐረሪ ክልል በድሬ ጠያራ ወረዳ በገንደ ሃዬ የተከበረው የመውሊድ በዓል ህብረተሰቡ ልጆቹን በግብረ ገብነት ታንጸው እንዲያድጉ በነብዩ ምሳሌነት ማሳደግ ላይ በትኩረት ሊሰሩ እንደሚገባ በመድረኩ ንግግር ያደረጉት ሼክ መሐመድ ሪያድ ተናግረዋል። በመድረኩ ላይ የነብዩ ታሪክ የሚያሳውሱ ነሽዳና ግጥሞች በተማሪዎች ቀርበዋል። የተለያዩ ትምህርቶችና ምክሮችም በአባቶች ተላልፈዋል። ትላልቅ ያገሩቱ ዑለማዎችንም በመድረኩ ላይ የመዘከር ስነ ስርዓትም ተካሂዷል። በህብረተሰቡ ውስጥም ትልልቅ ስራዎች በመስራት ያለፉ የሃይማኖት አባቶችን ማታውስ እንደሚገባ ተገልጿል። በስነ ስርዓቱ በአካባቢው የመስጊድ ለመገንባት የድጋፍ ማሰባሰቢያ መራህ ግብር የተካሄደ ሲሆን የማድ ማጋራ ስነ ስርዓትም ተካሂዷል ሲል ዘገበው ሪፖርተራችን ሐምዛ ይሱፍ ነው። ክብራን ተመልካቾች በማስከተል ደግሞ ወደ ሀገር አቀፍ ዜና አርሶ ጉዳዮች አልፈናል። የከተማና መሰረተ ልማት ሚኒስቴር በከተሞች እየጨመረ የመጣውን የቤት ችግር ለማቃለል ከሪል ስቴት አልሚዎች ጋር በመስራት ችግሩን መቀነስ በሚቻልባቸው ጉዳዮች ላይ ምክክር አድርጓል። በሌላ ዜና የስኳር ህመም መቆጣጠሪያ መንገዶችን በማወቅ ተጨማሪ ችግሮች እንዳይከሰቱ ማድረግ እንደሚቻል የጤና ሚኒስቴር ዶክተር ሊያ ታደሰ ገልጸዋል። ተጨማሪው በተከታይነት ይቀርባል። የከተማና መሰረተ ልማት ሚኒስቴር በከተሞች እየጨመረ የመጣውን የቤት ችግር ለማቃለል ከሪል ስቴት አልሚዎች ጋር በመስራት ችግሩን መቀነስ በሚቻልበት ጉዳዮች ላይ ምክክር አድርጓል። እስከ 2015 ዓ.ም ተመረደ ድረስ 2,055,000 ቤቶች በመገንባት የህብረተሰቡን የቤት ችግር ለመቅረፍ እየሰራ መሆኑን ሚኒስትሩ አስታውቋል። የከተማ መሰረተ ልማት ሚኒስቴር ዴታ ወንድሙ ሴታ በመድረኩ ላይ የህብረተሰቡን የቤት ችግር ለመቅረፍ በየአመቱ 381,000 ቤቶች መገንባት እንደሚጠበቅ ገልጸው ሚኒስትሩ ይህን ለመስራትም እየሰራ መሆኑን አመላክቷል። በዚህም ለዘርፉ እድገት ተግዳሮት የሆኑትን የግንባታ
የምርት ጥረት የኮንስትራክሽን ዘርፍ አለመዘመን እንዲሁም አዳዲስ የግንባታ ቴክኖሎጂዎችን መጠቀም ላይ ያሉ ክፍተቶች ላይ በትጋት መስራት እንደሚገባ ተቆማል። በተጨማሪም የውጭ ሀገር ተሞክሮችን በመመልከት የሚሰሩ ቤቶች በቀላል ግባቶች እንዲሰሩ ማድረግ እንደሚገባ የተገለጸ ሲሆን የግንባታ ምርቶች ጥሬቃም በሀገር ውስጥ ማምረት ላይ መስራት እንዳለበትም ተመላክቷል። የስኳር መቆጣጠሪያ መንገዶችን በማወቅ ተጨማሪ ችግሮች እንዳይከሰቱ ማድረግ እንደሚቻል የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። የዓለም ስኳር ህመም ቀን በዓለምና በአገራችን ዘንድሮ ለ33ኛ ጊዜ የስኳር ህመም ትምህርት ነገን ለመከላከል በሚል መሪ ቃል ዛሬ እየተከበረ ይገኛል። የአይነት 2 ወይም ታይፕ 2 የሚባለው የስኳር ህመም ታይፕ 2 የሚባለው ስኳር ህመምን ጤናማ አኗኗርን በመከተል በተለይ ጤናማ አመጋገብን የአካል ብቃት እንቅስቃሴን በማድረግና ሲጋራ ባለማጨስ መከላከል ይቻላል ተብሏል። ከህመሙ ጋር የሚኖሩ ግለሰቦች የተጠቀሱትን የመከላከያ መንገዶችም መከተል በተጨማሪ ስለ ስኳር ህመም መቆጣጠር በማወቅ ሌሎች ተጨማሪ ችግሮች እንዳይከሰቱ ማድረግ እንደሚቻል ከሚኒስትሯ ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። በኬንያ የብሔራዊ ደህንነት አገልግሎት የውጭ ደህንነት ዳይሬክተር ዶክተር ሰይፉ ሳሊም ሱሌማን የተመራው የልዑካን ቡድን የኢንፎርሜሽን መረብ ደህንነት አስተዳደርን ጎብኝቷል። በኢትዮጵያ መረብ ደህንነት አስተዳደር በነበረው ጉብኝት በሳይበር ደህንነት ሳይበር ቴክኖሎጂ ልማት ዙሪያም በተቋሙ እየተሰሩ ያሉ የቴክኖሎጂ ምርምርና ልማት ስራዎች እንዲሁም የኢትዮ ሳይበር የታለንት ልማት ማዕከልን ተመልክተዋል። የሰው ኃይል ልማት እንዲሁም በቀጠና የሳይበር ደህንነት ዘርፍ በጋራ ለመስራት ፍላጎት እንዳላቸውም ተናግሯል። የልዑካን ቡድኑ በኢትዮጵያ ቆይታው የሳይበር ደህንነት ቀጠና የሰላምና ደህንነትን ለማረጋገጥ የሚደረጉ የጋራ ስምሪቶች ዙሪያ የተለያዩ ምክክሮችን አድርጓል። በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ የጃፓን አምባሳደር ከሆኑት ኢቶ ታካኮ ጋር ተወያይቷል። የጃፓን ህዝብና መንግስት ለክልሉ ልማት እያደረጉት ያለውን ድጋፍ እንደሚያደንቁ ዶክተር ይልቃል ለአምባሳደሯ ገልጸውላቸዋል። አምባሳደር ኢቶ ታካኮ በበኩላቸው በሳይንስና ቴክኖሎጂ የሰለጠኑ ብቁ የሰው ኃይል ለማምጣትም ላለፉት 7 አመታት ከባህር ዳር ዩኒቨርሲቲ ጋር በትብብር እየተሰራ መሆኑን አንስተዋል። የጃፓን ዩኒቨርሲቲዎች ከባህር ዳር ዩኒቨርሲቲ ጋር በትብብር በመስራትም የትምህርት ዘርፍ የቴክኖሎጂ ሽግግር ላይ ከሚያበረክቱት አስተዋጽኦ በተጨማሪም የሀገሪቱ መንግስት የባህር ዳር ከተማን ጨምሮ በአማራ ክልል የግብርና ንጹህ መጠጥ ውሃ እንዲሁም በተፈጥሮ ሀብት ጥበቃ ላይ እየሰራ መሆኑን ገልጸዋል። አምባሳደሯ በቆይታቸው በክልሉ የጤና ተቋማት የካይዘን ትግበራ ያለበትን ደረጃ ጨምሮ በመንግስታቸው የሚደገፉ ልዩ ልዩ ፕሮጀክቶችን እንደሚመለከቱ ይጠበቃል። ተመልካቾች ከሐረሪ ቴሌቪዥን ለሰዓቱ የነበሩን ዜናዎች በዚሁ አበቁ። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።